ድንግልናና መራራ ጀግና ተነስተዋል በጋራ ጀግና ተነስተዋል በጋራ ይሄዳለው ጓዛለው ይሄ ሰላም ጤና ይስጥልን የተከበራችሁ የሃናን አዲስ ለታዊ ዜና ተከታታዮቻችን አዳዲስ እና ሰበር መረጃ ይዘን ቀርበናል እስከ ፍጻሜው አብራችሁ እንድትቆዩ ባክብሮት እንጋብዛለን። አይ በገሬውና የሆዴድ ኦነግ ራስ ምታት የሆነውና ተነግን ባንድርስ ያሸብር የኖረው ዲሞክራሲ አሪያውና አርበኛው እስክንድር ነጋ ያለበት ሁኔታ በግልጽ ሊታወቅ ይገባል ሲሉ ምንጫችን ለሃናን አዲስ ገለጹም። ሆዴዳዊ ኦነግ አዲስ አበባ ለመሰልቀጥ በሚስጥር ስልት በመደፈበት ጊዜ ከሀገር በፊት ነክቶ አዲስ አበባ ልትወረር ስለሆነ ባላደራ ምክር ቤት ያስፈልጋታል በማለት ከስር ቤት በወጣ ማግስት ጀምሮ ኦህዴድን መቃወም የጀመረው የባልደራስ ለእውነተኛ ዴሞክራሲ ፓርቲን መስርቶ አሁን ላይ የኦህዴድን ሴራና የወረራ ስልት እያጋለጠ የነበረው አቶ እስክንድር ነጋ ከሰሜን አሜሪካ ከተመለሰ በኋላ አድራሻው የጠፋ በመሆኑና በፓርቲው አመራሮች መካከል ከፍተኛ የሆነ አለመግባባት በመፈጠሩ አቶ እስክንድር ፓርቲውን መልክ ማስያዝ ኖርባቸዋል ሲሉ አስተያየታቸውን ለሃናን አዲስ የሰጡ ምንጫችን ገልጾልናል። ከሀገር በፊት የነቃው የባልደራስ ስብስብ ውስጥ ቫይረስ ገብቷል የሚሉት ምንጫችን አሁን ላይ የተከሰቱትን አለመግባባቶች ለመፍታት አቶ እስክንድር ነጋ ሰላማዊ ከሆኑ በጉዳዮች ዙሪያ አስተያየት መስጠት ይኖርባቸዋል የሚሉት ምንጫችን ለዚህም ለፓርቲው ሁሉና ሲባል ፓርቲው መልክ መያዝ አለበት ብለናል። ነገር ግን አቶ እስክንድር ነጋ በሆዴድ ታፍኖ ከሆነ መንግስት ያሉበትን ሁኔታ በግልጽ ለህዝቡ ማሳወቅ ሰብአዊና ዲሞክራሲያዊ መብታችን ስለሆነ ያሉበትን ሁኔታ በአስቸኳይ እንዲያሳውቅልን ስንል እንገልጻለን ብለናል ለሃናን አዲስ ያስረዱ ምንጫችን። አቶ እስክንድር ባለፉት አመታት ሆዴድ አዲስ አበባ ላይ የሚሰራቸውን አሻጥሮች በመረጃና በማስረጃ በማስደገፍ እንዲሁም ቦታው ድረስ በመሄድ ሆዴድን ሲያጋልጡና ለህዝቡ እውነታውን ሲያስረዱ የኖሩ በመሆናቸውና በሆዴድ ዘንድ በርካታ የግድያ ሙከራዎች የደረሱባቸው በመሆኑ ዛሬም እስክንድር በሆዴድ ተጠልፎ ላለመሆኑ መረጃ የለንም የሚሉት ምንጫችን በአስቸኳይ መንግስት እንዲያሳውቀን ሲሉ መልእክታቸውን አስተላልፈዋል። በሌላ መረጃም በሆሮ ጉድሩ ወለጋ ዞን ጃርደጋ ጃርት የወረዳ ሀርቡ ነጋ ሶቀበሌ ነዋሪ የነበረ አርሶ አደር ጸጋይ ሽፈው በኦነግ ታፍኖ ከተወሰደ 4 ቀን ሲሆን እስካሁን እንደደረሰ አልታወቀም ሲሉ ከቦታው የሃናን አዲስ ምንጮቻችን አስረድተውናል። አቶ ጸጋይ የ6 ልጆች አባት ሲሆን እሱ ከታፈነ በጎረቤት ከ4 ወር በፊት 2 ባለጸጋ ወንድማማቾች ታፍኖ ከተወሰዱ በኋላ ተገለው ነበረም። የጃርቲ ጃርደጋ ወረዳ አስተዳዳሪ የታጋች አቶ ጸጋይ ሽፈውን ከገታ ለማስለቀቅ የጸጥታ ኃይሉ ፍለጋውን ከመተባበር ይልቅ ፍለጋ የወጣውን የአማራ ህዝብ እያዋከበና እያሰረ መሆኑን ገልጸዋል። በዚህም የተነሳ በአካባቢ አቶ ጸጋይ ሽፈውን ለመፈለግ ወጥተው የነበሩ ከ20 በላይ የአካባቢ ወጣቶችና የሚኒሻ አባላት ፍለጋ አድርጋቸዋል በሚል በአስተዳደር ጽህፈት ቤቱ ለ24 ሰዓት በትናንትናው ዕለት ታስረው እንደነበረ ገልጸዋል። በዛሬ ዕለት ተፈቷል የሚሉት ምንጫችን በመጨረሻና ጸጋይ ሽፈው ቤተሰቦችና የአካባቢው ማህበረሰብ ህዝቦች በተከታታይ በተደረገው ፍለጋ ባለመገኘቱ በዛሬ ዕለት መላው ቤተሰቡና ወዳጅ ዘመዶቻቸው በያሉበት ለቅሰው ውለዋል ይላሉ። እኛም በአቶ ጸጋይ ሽፈው የእገታ ዜና ከሰማ ጀምሮ ለሚመለከታቸው አካላት ያመለከትን ሲሆን አጠቃላይ በዞኑ የሚገኙ የማህበረሰብ ክፍሎች አሰሳ እንዲጀምሩ ትእዛዝ ሰጠን። የማፈላለግ ስራ ላይ ስንሆን መንግስት ግን በአሰት ሪፖርት ኦነግ በውጊያ እጅ የሰጡ ስለመሆናቸው ሲገልጽ ይስተዋላል ይላሉ መረጃውን ለሃናን አዲስ ያደረሱን ምንጫችንም። በሌላ መረጃም የአማራ ክልል መንግስት ፋኖን በአደባባይ ይቅርታ ሊጠይቅ መሆኑን ሃናን አዲስ ሰምቷል። ከአሁን በፊት ትህነግ ወረራ ባደረገበት ጊዜ በጦርነት የተሳተፉ ፋኖችን መደብ በማውጣትና ወታደራዊና የፖለቲካ ግንዛቤ አቅማቸውን በመለየት መደብ አውጥቶ ሲያሳድዳቸው የነበሩትን ፋኖች በአደባባይ ይቅርታ ሊጠይቅ እንደተዘጋጀ የሃናን አዲስ ምንጮቻችን አስረድተውናል። የአማራ ክልል መንግስት አሁን ላይ ትህነግ እየተዘጋጀ ኃይል እያስጠጋ መሆኑን ተከትሎ ዝግጅት እያደረገ ሲሆን ከአሁን በፊት እስከ ዛሬዋ ቀን ድረስ በመንግስት እየተሳደዱ ድሩ ቤት ያሉትን የፋኖ አመራሮችና አባላት መንግስት ይቅርታ ሊጠይቅ አስቸኳይ ስብሰባ ተቀምጦ መወሰኑን ምንጫችን አስረድተውናል። የጦርነቱ ሁኔታ የለየለት በመሆኑና በርካታ ዝግጅቶች እየተደረጉ በመሆናቸው ፋኖ የዚህ ጦርነት አንድ አካል ይሆን ዘንድ አጥፍተናል ለህዝባችን አብረን ቆም በሚል የአማራ ክልል መንግስት ጥሪ ላይ እየተካተተ
የተመለከቱ የፋኖ መሪዎችና አባላቶች በስም ዝርዝር የተዘረዘሩ ሲሆን ምንጫችን ስም ዝርዝሩን ለሰጡን ግን ፈቃደኛ ባለመሆናቸው በዚህ ዘገባ እናካትተው አልቻልንም። ነገር ግን አሁን ላይ የአማራ ክልል መንግስት ፋኖ ጋር እርቅ ለማድረግ በሚያደርገው ሂደት ውስጥ መንግስት ለራሱ ለፋኖ መሪዎችና አባላትም እንደየአቅማቸውና ተጽዕኖ ፈጣሪነታቸው ያስቀመጣቸው ቅድመ ሁኔታዎች መኖራቸውን ያስረዱን ምንጫችን በቀጣይ እነዚህ ቅድመ ሁኔታዎች ለፋኖ መሪዎችና አባላት እንዲደርሱ ከተደረገ በኋላ ለድርድርና ስምምነት ዝግጅት እንደሚያደርጉ ምንጫችን ጨምሮ ለሃናን አዲስ አስረድቶናል። በሌላ መረጃም ትህነግ አማራን በግፍ በወረረበት ጊዜ ከማይጫው እስከ ደብረ ዘቢጥ በተደረገ አውደ ውጊያ ሁሉ ፊት ለፊት በየግንባሩ ከባድ መሳሪያ የታጠቀውን ኃይል በእጅ መሳሪያ ሲፋለም የነበሩትና ደብረ ዘቢጥ ላይ ጀብድ ሰርተው የተሰዉት ፋኖች የሙት ዓመት በዓል በትውልድ አካባቢያቸው ታስበዋል። ሃናን አዲስ በአማራ ትግል ውስጥ ገና ከህፃንነቱ ለአማራ ህዝብ ሲል ከዳባት እስከ ማይጠብሪ ከፍየለዋ እስከ አጣዬ ድረስ አማራ ነፃ ለማውጣትና ለአማራ ሲል ህይወቱን ያጣውና በጀግንነት የተሰዋው የምንጊዜም አርበኛው ቻራቸውና የሞት ዓመት መታሰቢያ ቪዲዮ። በሌላ መረጃም ትህነግ ሰሜን ጎንደርና በሁመራ ሽራሪትና በረከት በሚባል አካባቢዎች ከሰሞኑ ውጊያ እያደረገ መሆኑን ታማኝ ሃናን አዲስ ምንጮቻችን ገለጹ። ካለፈው ሳምንት ጀምሮ ትህነግ በሰሜን ጎንደር ከሱዳን በሚዋሰነው አካባቢዎችና ወልቃይት ከሱዳን በሚዋሰንበት አካባቢ በሽራሪትና በረከትም እንዲሁም በሌሎች ቦታዎች ላይ ከሱዳን በማስገባት ከፍተኛ ቁጥር ባለው ኃይል እየተዋጋ ቢሆንም ከሽንፈት አልዳነም ሲሉ ያስረዱን የመረጃ ምንጫችን አሁንም በአካባቢው ከፍተኛ ጥንቃቄ ያስፈልጋል ሲሉ አብራርቶልናል። በአካባቢው ከሱዳን ኃይል ይዞ የገባውና የጀነራል ምግበ የህት ልጅ የሆነው ኮሎኔል ኪዳነ ሀዱሽ እንደተገደለ ምንጫችን የገለጹ ሲሆን አሁንም የሱዳን ከባድ መሳሪያ እየታጠቁ ወደ ሁመራና አካባቢዋ እንዲሁም ወደ ሰሜን ጎንደር የሚገቡ የትህነግ ኃይሎች ስልታቸውን እየቀያየሩ ስለሚመጡ የአካባቢው ህዝብና ፋኖ ከፍተኛ ጥንቃቄ እንዲያደርግ ሲሉ ታማኝ ሃናን አዲስ ምንጮቻችን ለሃናን አዲስ አስረድቶናል። በዚህ ሳምንት በተደረጉ ተመሳሳይ አውደ ውጊያዎች የትህነግ ኃይሎች ከፍተኛ መደምሰስ ሲደርስባቸው በአንጻሩ አንድም ፋኖ ባለመጎዳትና ባለመሞት በከፍተኛ ድርሽን ፈተና ከናንበናቸዋል ሲሉ የሃናን አዲስ ምንጫችን ከቦታው ነግሮናል። ኮሎኔል ኪዳነ ሀዱሽ ሱዳናዊ ግዛት ውስጥ የሰላም አስከባሪ የነበረና አሁን ትህነግን የተቀላቀለ እንደሆነም ምንጮቻችን ገልጸውልናል። በሌላ መረጃም የኦሮሚያ ብሔራዊ ክልላዊ መንግስት በማናለብኝነት በአዲስ አበባ ጉዳይ የሚደረገውን ጣልቃ ገብነትና አዲስ አበባ ዲሞግራፊ ቅየራ በአስቸኳይ እንዲያቆም እናስጠነቀቃለን ሲል የአማራ ወጣቶች ማህበር በሸዋ ገለጸም። ኢትዮጵያ በህዳሴ ግድቡ ባደረገችው አይበገሬነትና በህዝቦቿ ጠንካራ ትብብር ሶስተኛው የሙሌት ሂደት መጠናቀቁና ሁለተኛ የኃይል ተርባይን ኃይል ማምረት በመጀመሩ የተሰማላቅ ያለ ደስታ በማህበሩ ስም ያስተላለፍ ይህን ተገን በማድረግ የኦሮሞ ብልጽግና ከአዲስ አበባ ከተማ አስተዳደር ጋር በመሆን ጊዜን ጠብቀው ለህዝብ የሚያደራደርበትን የግድቡን ጉዳይ በማስቀደም በውስጥ የአዲስ አበባን የህዝብ አሰፋፈር ወይም የዴሞግራፊ ቅየራ ሰርቶ አስተላልፏል ይላል መግለጫው። አዲስ አበባ የኢትዮጵያ ዋና ከተማ እንደመሆኗ የኢትዮጵያን ህዝቦች በእያንዳንዱ የአዲስ አበባ ጉዳይ የሚመለከተው ይሆናል። ነገር ግን የኦሮሚያ ብሔራዊና ክልላዊ መንግስት ከአዲስ አበባ ከተማ አስተዳደር ጋር በመሆን አባቱ ዳኛ ልጁ ቀማኛ እንደሚባለው ከከተማዋ ወደ ኦሮሚያ ያካለሏቸው የካባዶ፣ ቦሌ ቡልቡላ፣ ሆዬ ፈጬ፣ ኤርቶሞጆ፣ ለገጣፎ የተሰኙትን የከተማ አካል ወደ ኦሮሚያ ማካለሉን ለህዋሳ አመራሮችና ለአዲስ አበባ አመራሮች አስተላልፏል። እነዚህ ክፍለ ከተሞች መካከል ካለባቸው ቅድሚያ ብሔራዊ ውይይት ለኢትዮጵያ ህዝቦች አዲስ አበባ ህዝብ ሊደረግበት ይገባል። አዲስ አበባ ለጋራ መጠቀሚያ መገልገያ ተብሎ ዝም ሲባል የኦሮሚያ ከራሪዎች እንደሚሉት የኦሮሞ ሆኖ አይደለም። አዲስ አበባ የደቡብ፣ የአማራው፣ የአፋሩ፣ የቤኒሻንጉሉ፣ የሶማሊያው፣ የሀረሪው፣ የትግሬው፣ የጋምቤላው፣ የኦሮሞም ጭምር ናቸው። ነገር ግን አሁን እየተካሄደ ያለው የአንድን ቡድን ጥቅም ማስቀደም በመሆኑ ተቀባይነት የለውም ይላል ማህበሩም። እንደ ሀገር ዋና ከተማ ማደግ መስፋት ሲኖርበት ሊያንስና ሊጠባ አይገባም። ከዚህ በፊት ኢህአዲግ ያለ ብሔራዊ ውይይት ከኦሮሚያ ወደ አዲስ አበባ ያካለለው ክልላ በኦሮሞም በአማራውም ደም ያለ ህዝብ አመኔታ መደረግ እንደሌለበት ተወስነው በህዝቦች የጋራ ትግል ከነ ስርዓቱ ሊወርቅ ችሏል። ዛሬ አዲስ አበባ ተወስዶ ለአንድ ክልል መስጠትም ምንም አይነት የህግ የታሪክ ማግባብነት ስለሌለው በአስቸኳይ ሊቆም ይገባል።
ይሄ ድርጊት ሀገርን ወደ አንድነት ከማምጣት ይልቅ ወደ ለየለት ብጥብጥና ውድቀት የሚመራ ነው። የኦሮሚያ ብሔራዊ ክልላዊ መንግስት ትኩረቱን እያደረገ ያሉት ወረዳዎች፣ ቀበሌዎች ላይ ሳይሆን በተለያየ ክልል ከተሞች በአሸባሪው ኦነግ የተያዙት ላይ እንዲያደርግና በክልሉ ያለውን የዘር ጭፍጨፋ እንዲያስቆም እናሳስባለን። የአማራ ወጣቶች ማህበር በሸዋ ደብረ ብርሃን ኢትዮጵያ በማለት መግለጫውን ሰጥቷል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።